አስተማሪ ነገር ነው። ሁላችሁም የምትከታተሉ ሰዎች ካላችሁ ያው እንግዲህ እንደምትከታተሉትና ትምህርት እንደምትወስዱ እናስባለን። ሴቶቻችን ለስራ ቤተሰብ ለመርዳት እንዲሁም ራሳቸውን ህይወታቸውን ለማደስ ብለው ወጥተው በሰው ሀገር ላይ የሚደርስባቸውን ነገር እየደረሰባቸው ያለውን ነገር ላይ እንግዲህ ትምህርታዊ ኮሚቴ እያሳዩ ይገኛሉ። አባዮች ለካሜራው እያስተባባችሁ ወደ ደጋፊ ነይ ወደዚህ ራጋኛል ሰማ ማለክ ምናምን እንደምትመለከቱት እንግዲህ አጠር ያለ ድራማ ያሳዩ ነው የሚገኙት። የአባይ ደጋፊዎች አስተማሪ የሆነ ድራማ ነው እንግዲህ ወገኖቻችን በምን አይነት መልኩ እንደሚስተራከቱ የሚያሳይ ነገር ነው። ጨዋታው ሊጀምር ነው። ማለት